ਤੁਸੀਂ ዛሬ ከስምንተኛ ጥያቄ ጀምረን ፓርት ስሪ እንሰራለን ማለት ነው። ከዚህ በፊት ፓርት ዋንና ፓርት ቱን ሰርተናል። እሱን ያላያችሁ ልጆች ከዚህ ቪዲዮ በፊት ያሉት ሁለት ቪዲዮ ፓርት ዋንና ፓርት ቱን ማየት ትችላላችሁ ማለት ነው። የዩኒት 7 ግሬድ 11 ሪቪው ኤክሰርሳይዝ እየሰራን ነው። ቀጥታ ወደ ስምንተኛ ጥያቄ ነው የምናመራው። ራይት ዘ መልቲፕሊኬት inverse of each of the following complex number and write the answer in the form of a plus bi form ጻፉት ነው። multiplicative inverse ማለት ይሄንን ቀልብጦ መጻፍ ማለት ነው። ለምሳሌ inverse reciprocal ማለት ነው። ለምሳሌ የ 3i plus 6 የዚህ multiplicative inverse ምንድን ነው የሚሆነው? 1 over 3i plus 6 ነው የሚሆነው ማለት ነው። ልክ እንደዛ ይሄ የአሁን ምን ይሆናል ማለት ነው? multiplicative inverse የዚህ multiplicative inverse ምንድን ነው የሚሆነው ማለት ነው? 1 plus reciprocal ማለት ነው። 1 plus i over ይሄ ዶኖሚኔተር ነበረ፣ አሁን ዶኖሚኔተር ይሆናል። ዶኖሚኔተር ኖሚኔተር ይሆናል ማለት ነው። ስለዚህ 2 plus 3i ይሆናል ማለት ነው። 2 plus 3i ይሆናል ማለት ነው። ይህንን በዚህ ፎርም ለማስቀመጥ ምንድን ነው ማድረግ ያለብን? በዶኖሚኔተሩ ኮንጁጌት ሁሉንም ማባዛት ማለት ነው። ራሽናላይዝ ዶኖሚኔተር እንደምንለው ማለት ነው። ስለዚህ የዚህ ኮንጁጌት ምንድን ነው የሚሆነው? ቱ ማይነስ ስሪ አይ ነው የሚሆነው። ስሪ አይ ኦቨር ቱ ማይነስ ስሪ አይ የስረኛውንም የላኛውንም በዚህ ኮንጁጌት ማባዛት ነው ማለት ነው። ስለዚህ ይህንን በዚህ እናበዛለን። አንድ ሲባዛ ይሄ ምንድን ነው የሚሆነው? ቱ ማይነስ ስሪ አይ ይሆናል። በአንድ ስናበዛው በአይ ስናበዛው ደግሞ አይ ታይምስ ቱ ፕላስ ቱ አይ ይሆናል። ፕላስ ቱ አይ አይ ታይምስ ኔጌቲቭ ስሪ አይ አይ ታይምስ ኔጌቲቭ ስሪ አይ ምንድን ነው የሚሆነው? ኔጌቲቭ ስሪ አይ ስኩዌር አይደለ? አይ ስኩዌር ማለት ኔጌቲቭ ዋን ስለሆነ ኔጌቲቭ ዋን ታይምስ ኔጌቲቭ ስሪ ፖዚቲቭ ስሪ ይሆናል ማለት ነው። ስለዚህ ፕላስ ስሪ እንላለን ማለት ነው። ኦቨር ይሄኛው ደግሞ ቱ ታይምስ ቱ ፎር ነው። ስሪ አይ ታይምስ ኔጌቲቭ ስሪ አይ ኔጌቲቭ ናይን አይ ስኩዌር አይደለም የሚሆነው አይ ስኩዌር። ይህ ማለት አይ ስኩዌር ማለት ኔጌቲቭ ዋን ስለሆነ ፎር ፕላስ ናይን ይሆናል ማለት ነው። ስለዚህ ፎር ፕላስ ናይን እንላለን ማለት ነው። ይህንን ሪል ነምበሩን ሪል ፓርቱን ከሪል ፓርት ጋር እንደዚህ እንደምራለን። ኢማጂነሪውን ከኢማጂነሪ ጋር እንደምራለን። ሁለት ሲደመር ሶስት ስንት ነው? አምስት። አምስት ሲደመር ኔጌቲቭ ስሪ አይ ፕላስ ቱ አይ ኔጌቲቭ ምንድን ነው የሚሆነው? ኔጌቲቭ አይ ኦቨር ሰርቲን ማለት ነው። ይሄ ማለት ምን ይሆናል ማለት ነው? ፋይቭ ፕላስ ለየብቻ ስናወጣቸው በዚህ ፎርም ለመጻፍ ሪፓርቱን ለብቻ ሪፓርት አድርገን እንጽፋለን። ስለዚህ ፋይቭ ኦቨር ሰርቲን ፕላስ ኔጌቲቭ አይ ኦቨር ሰርቲን ማለት ነው። ይሄ ማለት ከፈለግን ምን ምለት መጻፍ እንችላለን? ፋይቭ ኦቨር ሰርቲን ማይነስ አይ ኦቨር ሰርቲን አድርገን መጻፍ እንችላለን። 13 ማለት ነው። እቺ 13 እንዲያርገን በዚህ መልኩ መስራት እንችላለን ማለት ነው። ይሄ ለኤ መልስ ነው። ወደ ቢ ስናልፍ የቢንም መጀመሪያ ማልቲፕሊኬቲቭ ኢንቨርስ ነው ማለት ነው የምንፈልገው። የዚህ ማልቲፕሊኬቲቭ ኢንቨርሱ ምንድን ነው? ሪስፕሮካል ማለት ነው። ይሄ ዶኖሚኔተሩ ኖሚኔተር ይሆናል፣ ኖሚኔተሩ ደግሞ ዶኖሚኔተር ይሆናል። ስለዚህ ይሄ ስንጽፈው ምን ይሆናል ማለት ነው? ቱ ፕላስ ቴን አይ ኦቨር ፋይቭ ማይነስ ሰቨን አይ ይህንን በግልብጠን ማባዛት ማለት ነው። የዚህ ኮንጁጌት ማለት ነው ፋይቭ ፕላስ ሰቨን አይ ማለት ነው። ስለዚህ በፋይቭ ፕላስ ሰቨን አይ ማባዛት ማለት ነው። ሰቨን አይ ኦቨር ፋይቭ ፕላስ ሰቨን አይ እናደርጋለን ማለት ነው። ይህንን እናበዛዋለን። ስናበዛ ሁለት ሲባዛ አምስት አስር፣ አስር ሁለት ሲባዛ ሰባት አስራ አራት ፕላስ አስራ አራት አይ ይሆናል። እንደገና በቴን ደግሞ እናበዛለን። በቴን አይ ስናበዛ ቴን አይ ታይምስ ፋይቭ ፊፍቲን አይ አምሳ አይ ይሆናል። አምሳ አይ ፊፍቲ አይ
ሰብን ቴን አይ ታይምስ ሰብን አይ ስንት ነው የሚሆነው? ሰባ አይ ስኩዌር ነው የሚሆነው። ሰባ አይ ስኩዌር፣ ስለዚህ አይ ስኩዌር ማለት ኔጌቲቭ ዋን ስለሆነ ኔጌቲቭ ዋን ታይምስ ሰቨንቲ ኔጌቲቭ ሰባ ማለት ነው። ይሄ ሰባ ይሆናል፣ ኔጌቲቭ ሰባ ይሆናል ማለት ነው። ኦቨር ፋይቭ ታይምስ ፋይቭ ትዌንቲ ፋይቭ ትዌንቲ ፋይቭ ኔጌቲቭ ሰቨን አይ ታይምስ ሰቨን አይ ኔጌቲቭ ፎርቲ ናይን አይ ስኩዌር ነው። አይ ስኩዌር ማለት ኔጌቲቭ ዋን ስለሆነ ኔጌቲቭ ዋን ታይምስ ኔጌቲቭ ፎርቲ ናይን ፕላስ ፎርቲ ናይን ይሆናል ማለት ነው። ፎርቲ ናይን ይሆናል። ይህንን ቁጥሩን ከቁጥር ጋር እንደምረዋለን እንደዚህ። ይሄኛውንም ቁጥሩን ከቁጥር ጋር እንደምረዋለን ማለት ነው። ይሄ አስር ሲደመር ኔጌቲቭ ሰባ ማለት ኔጌቲቭ ስልሳ ነው አይደለ? ኔጌቲቭ ስልሳ አስራ አራት አይ ሲደመር 50 አይ 64 አይ ነው የሚሆነው። 64 አይ ይሆናል። ኦቨር 25 ሲደመር 49 74 አይደል? 74 74 ይሆናል። ዜን ይህን ለሁለት ለሁለት ማቃለል እንችላለን። ለሁለት ለሁለት ስናቃለል ምን ይሆናል? ኔጌቲቭ 30 ፕላስ 32 አይ ኦቨር 37 ማለት ነው። ይህንን በዚህ ፎርማት ለማስቀመጥ ምን ማድረግ አለብን ማለት ነው? ሁለቱንም ኔጌቲቭ 30 ኦቨር 37 ፕላስ 32 አይ ኦቨር 37 ይሆናል ማለት ነው። ስለዚህ ለቢ መልሳችን በዚህ መልኩ መስራት እንችላለን ማለት ነው። ኔጌቲቭ 30 ኦቨር 37 ፕላስ 32 አይ ኦቨር 37 ማለት ነው። እንዲያርገን እናስቀምጣለን ማለት ነው። ወደ ሲ እናልፋለን። ሲ ላይ የሲንም መጀመሪያ መልቲፕሊኬቲቭ ኢንቨርሱን ነው የምንፈልገው ማለት ነው። እዚህ መልቲፕሊኬቲቭ ኢንቨርሱ ምንድን ነው የሚሆነው? ሪሲፕሮካል ነው። ይህንን ወደዚህ፣ ይሄኛውን ደግሞ ወደ ስር እንደዚህ ማምጣት ነው። ስለዚህ ምን ይሆናል ማለት ነው? ሰብን ማይነስ ራዲካል ኦፍ ፋይቭ አይ ፋይቭ አይ ኦቨር ኦቨር ቱ ፕላስ ቱ አይ ማድረግ ነው። የዚህ እዚህ ኮንጁጌት ሁለቱንም የስረኛውን የላይኛውን ማባዛት። ስለዚህ ስሪ ማይነስ ቱ አይ ኦቨር ስሪ ማይነስ ቱ አይ ማለት ነው። እንደዚህ ሆናል። ዜን ይህንን ማባዛት ነው። ሰባት ሲባዛ ሶስት ሀያ አንድ ሰባት ሲባዛ ሁለት አይ ሰብን አይ ማይነስ ምን ይሆናል? ሰብን ታይምስ ቱ ፎርቲናይን ይሆናል። ከዛ ደግሞ በዚህ እንቀጥላለን። ሩት ፋይቭ አይ ታይምስ ስሪ ምን ይሆናል? ማይነስ ስሪ ሩት ፋይቭ አይ ይሆናል። ይህንን በዚህ ስናበዛ ማለት ነው። ኔጌቲቭ ሩት አይ ሩት ኔጌቲቭ ሩት ፋይቭ አይ ታይምስ ኔጌቲቭ ቱ አይ ምን ይሆናል? ፕላስ ነዋል። ኔጌቲቭ ኔጌቲቭ ፕላስ ይሆናል። አይ ስኩዌር ኔጌቲቭ ነው የሚያደርገው። ስለዚህ ኔጌቲቭ ምን ይሆናል ማለት ነው? ቱ ሩት ፋይቭ ማለት ነው። እንደዚህ ይሆናል። ኦቨር ስሪ ታይምስ ስሪ ናይን ነው። ቱ ታይምስ ቱ ፎር ነው። ሁለቱ እንደምናለን። እዚህ ጋር ቁጥር ከቁጥር ጋር መደመር አለብን። ይህ ሀያ አንድ እና ይህንን እንደምራለን። ምን ይሆናል? 21 ማይነስ 2 ሩት 5 ኦቨር ይህንም መጀመሪያ እንጨርሰው። ይህን ይህንም መደመር እንችላለን። ኔጌቲቭ 14 አይ ማይነስ 3 ሩት 5 አይ ማለት ነው። ኦቨር 13 ነው ለሁለቱ። ይህን ለብቻ ለብቻ ሪል ነበሩ ለብቻ እናወጣዋለን። 21 21 2 ሩት ፋይቭ ኦቨር ሰርቲን ማይነስ የጋራ ውጥን ማይነስ ኢንቱ ብለን ከፈለግን አስራ አራት አይ ሲደመር ስሪ ሩት ፋይቭ አይ ኦቨር ሰርቲን ማለት እንችላለን ማለት ነው። ስለዚህ የስምንተኛው የሲ መልስ በዚህ መልኩ መስራት እንችላለን። ወደ ዘጠነኛ ጥያቄ እንሄዳለን።
describe each of the following geometrically in complex plane. complex plane ላይ አስቀምጡ ነው። ይሄ ምንድን ነው የተሰጠን? እዚህ ጋር እንደምናየው complex ነምበሩ 0 ነው አይደለ? ወይ ደግሞ imaginary part የለውም። ስለዚህ የy value ምንድን ነው ማለት ነው? 0 ነው ማለት ነው። x value ግን negative እዚህ ጋር አሁን 1 ነው። radius ደግሞ እዚህ ጋር 1 ነው ማለት ነው። ስለዚህ ምን ይሆናል ማለት ነው? ይሄ 1 እንደ 0.2 ማለት ነው። ይሄ ነው ራዲየሱ ደግሞ r 1 ይሆናል ማለት ነው። ይሄንን እንትን ላይ ስናሳየው የx value 1 የሚሆነው እዚህ ጋር ነው ማለት ነው። ስለዚህ እዚህ ፖይንት ላይ ማለት ነው። ይሄንን ሰርክል እንደዚህ ብናደርግበት እንዲህ ብናደርገው ማለት ነው። ይሄ ፖይንት ምንድን ነው ማለት ነው? ሰርክሉ ላይ ነው ማለት ነው። ሰርክሉ ላይ እዚህ ሰርክሉ ጫፍ ላይ ነው ያለው ማለት ነው። ስለዚህ ይከብባል ማለት ነው። እንደዚህ ይሄኛውስ ሌዛን ነው የሚለው አይደለ? ይሄ ሌዛን ማለት ሰርክል ውስጥ ነው ያለው ማለት ነው። ስለዚህ ይሄ እዚህ ሰርክል ውስጥ ነው ያለ ነው ማለት ነው። ይሄ እንደዚህ ሰርክል ቢሆን እዚህ ሰርክል ውስጥ ነው ያለው ማለት ነው። ቫሊዩ የቢ ደግሞ ግሬተር ዛን ይላል። ግሬተር ዛን ማለት ግሬተር ዛን ዋን ከራዲሱ ወጥ ውጪ ማለት ነው። ስለዚህ ግሬተር ዛን ዋን ራዲሱ ውጪ ነው ማለት ነው። ስለዚህ ከአንድ ውጪ አውት ኦፍ ዘ ሰርክል ነው ማለት ነው። አውት ኦፍ ዘ ሰርክል ነው ማለት ነው። ስለዚህ ዘጠነኛ ጥያቄ በዚህ መልኩ ነው የሚሰሩት። አጠር ያለ ነው። ወደ አስረኛ ነው የምናልፉ። ኮንቨርት ኢች ኦፍ ዘ ፎሎዊንግ ፍሮም ፖላር ቱ ሰርቲሽያን ነው የሚለው። ሰርቲሽያን በፖይንት መልክ የሚጻፍ ነው። ስለዚህ ይሄንን በሰርቲሻን ፎርም ጻፉት ነው የሚለን። መጀመሪያ ይሄንን ወደ ምን መቀየር አለብን? ወደ ኮምፕሌክስ ነምበር ፎርማት፣ ወደ ኤ ፕላስ ቢ አይ ፎርማት እንቀይረዋለን ማለት ነው መጀመሪያ። ስለዚህ ከዛ በኋላ ይቺ ፖይንት ኤክስ ቫሊዩ ነች፣ ይቺኛ ደግሞ የዋይ ቫሊዩ ነች ብለን በሰርቲሻን እናስቀምጠዋለን ማለት ነው። አንደኛ ይሄ ምንድን ነው የሚለው ኤ ላይ የተሰጠን ሩት ቱ ኢንቱ ኮዝ ስሪ ፓይ ኦቨር ፎር። ስሪ ፓይ ኦቨር ፎር ማለት የጋ ነው የሚያርፈው። መጀመሪያ ወደ ብንቀይረው አሪፍ ነው አይደለ? ስለዚህ ሶስት ሲባዛ 45 ማለት ነው፣ ወይ ደግሞ ስሪ ታይምስ ፓይ ማለት 180 ነው። 180 ወይ ወደ ዲግሪ ለመቀየር ማለት ነው ኦቨር ፎር እናደርጋለን። ግን ይሄ ስሪ 180 ለአራት ብናካፍለው ስንት ነው የሚመጣው? 45 ነው። ስለዚህ 45 ሲባዛ በሶስት ስንት ነው የሚመጣው? 135 ነው። 135 135 ማለት ስንተኛው ኳድራንት ላይ እንደሚያርፍ እናያለን። 135 ዘጠና አልፏል፣ ግን ከምን አላለፈም? እስከዚህ ድረስ 90 ግን ሌላ 45 ወደዚህ እንመጣለን ማለት ነው። ሌላ 45 ስለዚህ 45 ዲግሪ ማለት ነው። እዚህ ጋርም 45 በዚህ ጋር 45 ማለት ነው። እቺ 90 ስለሆነ 45 ዲግሪ 45 ዲግሪ። ስለዚህ የ45 ዲግሪ ነው ማለት ነው። 45 ዲግሪ 45 ዲግሪ የ45 ዲግሪን ካወቀን የዚህ እናውቃለን። ነገር ግን ሁለተኛው ኳድራንት ላይ ሳይን እና ታን ምንድን ነው? ኔጌቲቭ ነው። ሳይን እና ሶሪ ታን እና ኮዝ ማለት ነው። ሳይን ብቻ ነው ፖዘቲቭ። ስለዚህ ምን እናደርጋለን ማለት ነው? ኮዝ 45 የዚህ ኮዝ 45 ስንት ነው? ኮዝ 45 ሩትቱ ኦቨርቱ ነው አይደለ? ሩት ኦቨርቱ ኮዝ 45 እንደዚህ ነው። ነገር ግን ኔጌቲቭ ነው የሚሆነው ሁለተኛው ላይ ኮዝ ኔጌቲቭ ስለሆነ፣ ስለዚህ ኔጌቲቭ ሩቱ ኦቨርቱ ብለን እንደዚህ እንመልሳለን ማለት ነው። ይሄኛው ማይነስ ሳይን እቺ ጋር አያለች ሳይን 300 ይሄኛው ሁለተኛ ኳድራንት ላይ ሳይን ፖዚቲቭ ስለሆነ ፖዚቲቭ እንደሆነ ይቀጥላል ማለት ነው። ስለዚህ ሩቱ ኦቨር ቱ ማለት ነው የምናደርገው። ከዛ በኋላ ምንድን ነው የምናደርገው? በዚህ ራዲየሱ እናበዛዋለን። ወደ ውስጥ ስናበዛው ምንድን ነው የሚሆነው? ሩቱ ታይምስ ሩቱ ሩቱ ታይምስ ኔጌቲቭ ሩት ቱ ስንት ነው የሚሆነው? ቱ ነው አይደለ? ምክንያቱም ቱ ታይምስ ቱ ፎር ፎር ከስክሪት ሲወጣ ቱ ነው የሚሆነው። ስለዚህ ቱ ኦቨር ቱ ይሆናል ማለት ነው። ቱ ኦቨር ቱ ምን ሆነ? ቱ ኦቨር ቱ ማለት እዚህ ጋር ኔጌቲቭ ቱ ኦቨር ቱ ማለት ኔጌቲቭ ዋን ነው የሚሆነው ማለት ኔጌቲቭ ዋን ማይነስ ይሄኛውም እንደዛ ሩቱ ታይምስ ሩቱ
ቱኑ ቶበርቱ ዋን ይሆናል ማለት ነው። ስለዚህ ዋን አይ ይሆናል ማለት ነው። ይህ ማለት ኔጌቲቭ ዋን ማይነስ አይ ማለት ነው ማለት ነው። ስለዚህ ይሄ በኮምፕሌክስ ነምበሩ ይሄ ነው። በተርቲሻን ስናስቀምጠው በፖይንት ማለት ነው ምንድነው የሚሆነው? የኤክስ ቫሉ ይሄኛው ነው ኔጌቲቭ ዋን፣ የዋይ ቫሉ ደግሞ የትኛው ነው? አይ ስር ኢማጂነሪ ፓርቱ ስር ያለው ኮፍሸንት ነው። ኮፍሸንት ኦፍ ኢማጂነሪ ስንት ነው? ኔጌቲቭ ዋን ነው ማለት ነው። ስለዚህ ለኤ መልሳችን ኔጌቲቭ ዋን እንደ ኔጌቲቭ ዋን ብለን ማስቀመጥ እንችላለን ማለት ነው። በዚህ መልኩ ማስቀመጥ እንችላለን። ወደ ቢ እንሄዳለን። ቢ ላይ የተሰጠን ይሄኛው ነው። ምንድን ነው የሚለው? ሩት ቱ ሩት ኢንቱ እንትኑ ዲግሪው አልተቀየረም። ኮስ 360 ስንት ነው? ኮስ ሶሪ 360 ሳይሆን 135 ማለት ነው። ይሄኛው ሁለተኛ ኳድራንት ላይ ነው የሚገኘው። የዚህ ሪፈረንስ አንግል 45 ነው ብለናል። ምክንያቱም ከ90 ለ135 ስንት ነው የሚቀረን? 45 በዚህ በኩል 45 ማለት ነው። ስለዚህ ሪፈረንስ አንግራችን 45 ዲግሪ ነው ማለት ነው። ኮስ 45 ስንት ነው? ሩቱ ኦቨርቱ ነው። ነገር ግን ኔጌቲቭ ነው የሚሆነው ምክንያቱም አራተኛው ኳድራንት ላይ ስለሆነ 135 ዲግሪ የሚያርፈው ሶስተኛው ሁለተኛው ኳድራንት ላይ ስለሆነ የሚያርፈው ሁለተኛው ኳድራንት ላይ ደግሞ ኮዝ ምንድን ነው? ኔጌቲቭ ነው። ስለዚህ ኔጌቲቭ ሩት ኦቨር ቱ ነው ማለት ነው። ፕላስ አይ ሳይን ደግሞ ሁለተኛው ኳድራንት ላይ ፖዘቲቭ ነው አይደለ? ስለዚህ ምን ይሆናል ማለት ነው? ሩቱ ኦቨርቱ ይሆናል ማለት ነው። ሪፈረንስ አንግሉ ጋር እኩል ነው የሚሆነው ማለት ነው። ይዚህ ይህን ወደ ውስጥ ስናበዛው ምንድን ነው የሚሆነው? እዚህ ጋር ሩቱ ታይምስ ኔጌቲቭ ሩት ቱ ስንት ነው የሚሆነው? ኔጌቲቭ ቱ አይደለ? ኔጌቲቭ ቱ ኦቨር ቱ ፕላስ ሩት ቱ ታይምስ ይሄኛውም ሩቱ ስናደርገው ቱ ነው የሚሆነው። ቱ ኦቨር ቱ ይሆናል ማለት ነው። ቱ ኦቨር ቱ አይ ይሆናል። ይሄኛው ማለት ምን ማለት ነው? ኔጌቲቭ ቱ ኦቨር ቱ ኔጌቲቭ ዋን ማለት ነው። ኔጌቲቭ ዋን ፕላስ አይ ይሆናል ማለት ነው። ኔጌቲቭ ዋን ፕላስ አይ ይሆናል። ይህንን በሰርት ሲያን ስናስቀምጠው የእቺ ሪል ፓርቱ የኤክስ ቫሊዩ ነው። ስለዚህ ኔጌቲቭ ዋን ኮማ ዋን ይሆናል ማለት ነው። ስለዚህ ለቢ መልሳችን በሰርት ሲያን ፎርማት ስናስቀምጠው ይህን ይሆናል ማለት ነው። ስለዚህ የቢ መልስ ኔጌቲቭ ዋን እንደ ዋን ይሆናል ማለት ነው። ወደ ሲ እናልፋለን። ሲ ላይ የተጠየቅነው ይህንን ነው። እዚህ ጋር ምንድን ነው ማለት ነው? ራዲየሱ ዋን ነው ማለት ነው። ቶ ለዛ ነው ይህን እንሰራለን። ኮዝ ፓይ ማለት ስንት ነው? ኮዝ ፓይ ኮዝ 180 ማለት ነው። ኮዝ 180 ስንት ነው? ኔጌቲቭ ዋን ነው። ኔጌቲቭ ዋን ማይነስ ሳይን ፓይ ማለትስ ዜሮ ነው አደለ? ስለዚህ ዜሮ አይ ይሆናል ማለት ነው። ይህንን በሰርቲያን ፎርም ስናስቀምጠው ይችኛዋ ኔጌቲቭ ዋን ለኤክስ ቫሊዩ ነች ሪፓርቱ። ስለዚህ ኔጌቲቭ ዋን እንደ ዚሮ ይሆናል ማለት ነው። በዚህ መልኩ መስራት እንችላለን ማለት ነው። ሲን ወደ ዲ እናልፋለን። ዲ ላይም ተመሳሳይ ሁኔታ እንሰራለን። ፋይቭ ኢንቱ ኮዝ ቱ ፓይ ኦቨር ስሪ ኮዝ ቱ ፓይ ኦቨር ስሪ ቱ ፓይ ማለት 360 ማለት ነው አለ 360 ሲካፈል ለሶስት እንደማለት ነው። ይህንን ለሶስት እናካፍል 120 ይመጣል። ስለዚህ የ120 ዲግሪ ነው ማለት ነው እዚህ ጋር ይጠይቅ። ስለዚህ ይሄ 120 ስንተኛ ኳድራንት ላይ ነው የሚለው? እስከዚህ ድረስ 90 ነው። ስንት ቀረን ማለት ነው? እዚህ ለመድረስ ይሄ 90 30 ዲግሪ ነች የምቀረን። እዚህ 30 እንመጣለን ማለት ነው። ስለዚህ መቶ ሪፈረንስ አንግሉ ማን ነው ማለት ነው? እዚህ ጋር 30 ስንቀነስ እዚህ ጋር ስንት ነው የሚቀረ? 60። ስለዚህ የ60 ዲግሪን ማወቅን ይህን እናውቃለን ማለት ነው። ሁለተኛ ኳድራንት ላይ ግን እንደሚገኝ ማሰብ አለብን ማለት ነው። ይሄ 120 ዲግሪ እዚህ ድረስ ነው። 120 የ120 ሪፈረንስ አንግል 60 ዲግሪ ነው ብለናል። ስለዚህ የ60 ዲግሪን ኮዝ እንፈልጋለን። ኮዝ የ60 ኮዝ 60 ስንት ነው? ዋን ኦቨር ቱ ነው አይደለ? ነገር ግን ሁለተኛው ላይ ኮዝ ኔጌቲቭ ስለሆነ ኔጌቲቭ ዋን ኦቨር ቱ ይሆናል ማለት ነው። ማይነስ አይ ሳይን ሁለተኛው ዲግሪ ላይ ፖዘቲቭ ነው። ስለዚህ ፖዘቲቭ እንደሆነ ነው የምናስቀጥለው። ሳይን 60 ዲግሪ ስንት ነው? ሩት ስሪ
ኦቨርቱ ነው የሚሆነው ማለት ነው። ይህን እናበዛለን ወደ ውስጥ ስናበዛ ምን ይሆናል? ኔጌቲቭ 5 ኦቨር 2 ኦቨር 2 ማይነስ ይሄኛው 5 አይ 5 ታይምስ አይ ማለት ነው 5 አይ ሩት 3 ኦቨር 2 ይሆናል ማለት ነው። 3 ኦቨር 2 ይሆናል ማለት ነው። ግን ይህንን በሰርቲሽያን ፎርም ስናስቀምጠው ምንድን ነው የሚሆነው ማለት ነው? ኤክስ ቫሉ ይሄ ሪል ነምበር ሪል ፓርቱ ነው። ስለዚህ ምን ይሆናል ማለት ነው? ኔጌቲቭ 5 ኦቨር 2 ኮማ ይሄኛውም እንደምታዩት ኔጌቲቭ ነው እዚህ ጋር። ስለዚህ ኔጌቲቭ 5 ሩት 3 ኦቨር 2 ይሆናል ማለት ነው። ስለዚህ ለዲ መልሳችን ይህንን ብለን መመለስ እንችላለን ማለት ነው። ስለዚህ የዲ መልስ ይህን ይሆናል ማለት ነው። በዚህ መልኩ መስራት ትችላላችሁ። ይህን ይመስላል የአስረኛ ጥያቄም። ሁሉም ጥያቄ ሰርተናል፣ ሁሉንም ሰርተናል። ለሪቪው ኤክሰርሳይዝ በዚህ ያልቃል ማለት ነው። ስለ እያችሁኝ አመሰግናለሁ። ቻናሉን ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ጥያቄ ካላችሁ ጥያቄያችሁን በዚህ ቪዲዮ ኮሜንት ስር መጠየቅ ትችላላችሁ። ቴሌግራም ቻናል እርስ በርሳችሁ የኢንትራንስ ኤግዛም ፈተና ላይ የሚመጡ ጥያቄዎችን ለመጠየቅ በዚህ ቴሌግራም መጠቀም ትችላላችሁ። መልካም ጊዜ ይሁንላችሁ።